በሀገሪቱ አንዳንድ አካባቢዎች የተፈጠረውን አለመረጋጋት ተከትሎ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅን ደንግጓል። በአዋጁ መሰረት የተቋቋመው ኮማንድ ፖስትም የአዋጁን ደንብ በማውጣት የማስፈፀሚያ መመሪያ አውጥቷል። የአስቸኳይ ጊዜ እርምጃ አፈጻጸም መመሪያውን በማስመልከት የኮማንድ ፖስቱ ሴክሬታሪያትና የኢፌድሪ መከላከያ ሚኒስትር ሲራጅ ፈጌሳ መግለጫ ሰጥቷል። በመግለጫው እንደተቀመጠው መመሪያው 3 ዋና ዋና ክፍሎች ሲኖሩት በመጀመሪያው ክፍል የተከለከሉ ተግባራትን ያስቀምጣል። በሁለተኛ ክፍል የተከለከሉ ተግባራትን ተፈጽሞ ሲገኙ ስለሚወሰዱ የአስቸኳይ ጊዜ እርምጃዎች ይተነትናል። በተከለከሉ ተግባራት ስር ሁከትና ብጥብጥ የሚያስነሳ ቅስቀሳና ግንኙነት ማድረግ የተከለከለ መሆኑን አስቀምጧል። ማንኛውም ሁከት ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር አንድ ይፋዊም ሆነ ድብቅ ቅስቀሳ በማናቸው መልኩና ዘዴ ማድረግ፣ ጽሑፍ ማዘጋጀት፣ ማተምና ማሰራጨት፣ ትዕይንት ማሳየት፣ በመልእክት መግለጽ ወይም መልእክትን በማናቸውም ሌላ መንገድ ለህዝብ ይፋ ማድረግ፣ ፍቃድ ሳይኖር ማንኛውንም ህትመት ወደ ሀገር ውስጥ ማስገባት ወይም ወደ ውጭ ሀገር መላክ። ሁለት መልእክት በኢንተርኔት፣ በሞባይል፣ በጽሑፍ፣ በቴሌቪዥን፣ በሬዲዮ፣ በማህበራዊ ሚዲያ ወይም ሌሎች የግንኙነት ዘዴዎች መለዋወጥ። ከሽብርተኛ ድርጅቶች ጋር ግንኙነት ማድረግ፣ በሽብር ከተሰየሙ ድርጅቶችና ከጸረ ሰላም ቡድኖች ጋር ማናቸውንም ግንኙነት ማድረግ። ሁለት የአሸባሪ ድርጅቶችን የተለያዩ ጽሑፎች መያዝ፣ ማሰራጨት፣ አርማቸውን መያዝ ወይም ማስተዋወቅ። ሶስት የቴሌቪዥን ወይም የሬዲዮ ፕሮግራምን መከታተል፣ የኢሳት፣ የኦኤምኤን እና የመሳሰሉትን የሽብርተኛ ድርጅቶች ሚዲያዎችን ማሳየት፣ መከታተል፣ ሪፖርት ማድረግ የተከለከለ ነው። ፍቃድ የወጣባቸው የንግድ ስራዎች፣ ሱቆች ወይም የመንግስት ተቋማትን ያለበቂ ምክንያት መዝጋትና አገልግሎት ማቋረጥም የተከለከለ ነው። በትምህርት ተቋማት አድማ ማድረግ ፈጽሞ የተከለከለ መሆኑንም መመሪያው ያስቀምጣል። በትምህርት ቤቶች፣ በዩኒቨርሲቲዎችና በሌሎች የከፍተኛ ትምህርት ተቋማት የመማር ማስተማር ሂደትን የሚያውክ አድማ ማድረግ፣ የትምህርት ተቋማትን መዝጋት ወይም በእነዚህ ተቋማት ላይ ጉዳት ማድረስ የተከለከለ ነው። ዲፕሎማቶች ለደህንነታቸው ሲባል ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጪ ሳያሳውቁ መንቀሳቀስ እንደሌለባቸው ተገልጿል። ዲፕሎማቲክ ኮሚኒቲ በተመለከተ 40 ኪሎ ሜትር በላይ መንቀሳቀስ አትችሉም ሲባል ለራሳቸው ደህንነት ነው፣ ከሌላ ነገር አይደለም። ስለዚህ እንደዚህ አይነት ከዛ ውጪ በሚሆኑበት ጊዜ ማሳወቅ አለባቸው ሲባል አይዘር ኃላፊነት ራሳቸው ሊወስድ ይችላል ወይም ጥበቃም ሊደረግላቸው ይችላል። ስለዚህ አሳውቀው ነው መንቀሳቀስ ያለባቸው ሲፈቀድ በኮማንድ ፖስት። የኮማንድ ፖስቱ ሴክሬታሪያትና የኢፌድሪ መከላከያ ሚኒስትር ሲራጅ ፈጌሳ በመመሪያው ተጨማሪ ክልከላ የተደረገባቸውን ቦታዎችና መንገዶች ይገልጻሉ። በእነዚህ በተወሰኑ የሀገሪቱ ቦታዎች የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ከራሱ ይዞታ ውጪ ይዞ መንቀሳቀስ የተከለከለ መሆኑን አስቀምጠዋል። እንዲሁም የኢኮኖሚ አውታሮች፣ መሰረተ ልማትና የኢንቨስትመንት ተቋማት፣ የእርሻ ልማቶች፣ ፋብሪካዎችና በመሰል የልማት ተቋማት አካባቢ ከቀኑ 12 ሰዓት በኋላ እስከ ንጋቱ 12 ሰዓት ድረስ ከተፈቀደለት ሰራተኛ በስተቀር ማንኛውም ሌላ ሰው መንቀሳቀስ የተከለከለ መሆኑ ተገልጿል። የሰዓት ላፊውን ተላልፎ በተገኘ ማንኛውም ሰው ላይ የጥበቃ ወይንም የህግ አስከባሪ አካላት አስፈላጊውን እርምጃ እንዲወስዱ ስልጣን ተሰጥቷቸዋል። አንደኛው የተለየው ቦታ በሀገሪቱ በሁሉም አቅጣጫዎች ባሉ ድንበሮች 50 ኪሎ ሜትር ወደ ውስጥ ገባ ብሎ ይሄ እነኚህ አንቀጾች ወይም ደግሞ ቀይ ዞን ብለን የለየነው አንዱ ቦታ ይሄ ነው። በሀገሪቱ በሁሉም አቅጣጫዎች 50 ኪሎ ሜትር ወደ ውስጥ ገባ ብሎ ማለት ነው። ይሄ አንቀጽ 21 22 እና አንቀጽ 24 ተግባራዊ የሚሆኑባቸው ናቸው ማለት ነው። ከዚህ በተጨማሪ በዋና ዋና የሀገራችን መንገዶች 25 ኪሎ ሜትር ወደ ግራና 25 ኪሎ ሜትር ወደ ቀኝ፣ እነኚህም የተለዩት ዋና ዋና መንገዶች አንደኛው ከአዲስ አበባ ጅቡቲ ያለው መንገድ ነው። ሁለተኛ ከአዲስ አበባ ሻሸመኔ ዶሎ ያለው መንገድ ነው። ሶስተኛ ከአዲስ አበባ ሐረር ያለው መንገድ ነው። አራተኛ ከአዲስ አበባ አሶሳ ያለው መንገድ ነው። አምስተኛ ከአዲስ አበባ ጋምቤላ፣ ስድስተኛ ከአዲስ አበባ ገብረ ጉራቻ፣ ሰባተኛ ከጎንደር መተማ፣ ስምንተኛ ከጎንደር ሁመራ፣ ዘጠነኛ ከአዲስ አበባ ሻሸመኔ ሞያሌ መንገድ። እነኚህ ዋና ዋና መንገዶች 25 ኪሎ ሜትር በቀኝና 25 ኪሎ ሜትር በግራ
ቀይ ዞን ተብለው የተለዩና ቀድም የገለጽኳቸው አንቀጾች ተግባራዊ የሚሆንባቸው ቦታዎች ናቸው። እነዚህ ለዜጎች ደህንነት ሲባል የወጡ ድንጋጌዎችን ህብረተሰቡ ከጸጥታ አካላት ጋር በመሆን ለተግባራዊነታቸው እንዲሰራም የኢፌድሪ መከላከያ ሚኒስትር ሲራጅ ፈጌሳ ጥሪ አቅርበዋል። ነው የተዘጋጀን ያለነውና ይሄን መላው ያገራችን ህዝቦች አሁንም ያደረጉት ያለ ድርጊት ነው። ይሄን አዋጅ ለማስፈጸም ከጫፍ እስከ ጫፍ የተረባረቡ እንዳሉ እናቃለን። በራሳቸው አቅም ሰላም ለማረጋጋት እየተሰሩ ያለውን ስራ እናቃለን። ስለዚህ ህዝቦች በእያሉበት እየሰሩት ያለውን ስራ አሁን ይሄን መመሪያ በመናወጣበትም ሰዓት ጭምር በየቦታው በመሳተፍና ተግባራዊ ድጋፋቸውንና ከድጋፍ ያለፈን በማስፈጸም ጭምር ያረጉት ያለው እንቅስቃሴ ተጠናክሮ እንዲቀጥል በዚያ አቃጣሚ ማሳሰብ ፈልጋለሁ።